ሰላም ጤና ይስጥልኝ ውድ የሀበሻ ቻናል ቤተሰቦች እንደምናላችሁ ለዛሬ እንግዲህ በወሲብ ምክንያት የሚቀሰቀሱትን አራቱን ህመሞች ይዤላችሁ ቀርብ ያለው ታዲያም እስከ ፍጻሜው ድረስ አብራችን በመቆየት እንድትከታተሉ እየጋበዝኩኝ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ ሰብስክራይብ አድርጎ የድወል መልክቱን በመጫን ቤተሰብ እንድትሆኑ በአክሮት ጋብዛለሁ ወሲብ ከፈጸም ሁልታመም ብለው በመስጋቱ የተነሳ የወሲብ እንፈጽም ጥያቄን ከአጋሩ ሲቀር ብሎት አይ አልፈልግም የሚል መልስ እሰጣለሁ ብለው አስበው ያውቃሉ በእርግጥ ቦሲ ቤት አንዳንድ በሽታዎች ሊቀሰቀሱ ይችላሉ አንደኛ ጊዜያዊ የትውስታ መጥፋት ዋሽንግተን ውስጥ የምትኖር አንድ ሴት ነበረች። ከባለቤቷ ጋር ወሲብ ከፈጸመች በኋላ አንዳንድ ትውሳዎቿ መጥፋት ይጀምራሉ ታዲያም በድንቃጤ ወደ ዶክተሯ ሄዳ የተፈጠረውን ነገር ከመጀመሪያ እስከ መጨረሻ ድረስ ያለውን ታስረደዋለች ዶክተሯም ተገቢውን መርመራ ካደረገላት በኋላ በአንድ ነገር እርግጠኛ ሆነ ይህቺ እንስ በአሜሪካን ውስጥ በተደረገ ጥናት በየአመቱ ከ ሺህ ሰዎች መካከል ከ23 እስከ 32 የሚሆኑ ሰዎች በሚያጋጥማቸው ጊዜያዊ የትውስታ መጥፋት በሽታ እንደተጠቃች እርግጠኛ ነበር ሁለተኛ የጭንቅላት ነው አንዳንድ ሰዎች ራሳቸውን ስላመማቸው ወሲብ መፈጸም አልፈልግም ሊሉ ይችላሉ በሚገርም ሁኔታ ደግሞ ለአንዳንድ ሰዎች ወሲብ ራሱ የጭንቅላት ህመምን ቀስቃሽ ሆኖ ሊገኝ ይችላል እንደ ናሽናል ፋውንዴሽን መረጃ ከሆነ ሁለት የጭንቅላት ህመም አይነቶች ከወሲብ ጋር በተለይም ከወሲባዊ እርካታ ጋር ተያያዥነት አላቸው በመጀመሪያው አይነት የወሲብ ደሳ በጭንቅላትና በአንገት ጡንቻዎች ላይ መኮማተርን ያስከትላል ይህም የጭንቅላት ህመምን ይዞ ይመጣል ሁለተኛው አይነት ደግሞ ወሲብን በምንፈጽምበት ጊዜ ለሚፈጠረው ከፍተኛ የደም ግፊት ምላሽ የሚሆነውን ብዙ ጊዜ ለደቂቃዎች የሚቆየውን የእርካታ የጭንቅላት ህመም የሚባለው ነው ይህ አይነት የጭንቅላት ህመም በአብዛኛው ወንዶች ላይ የሚከሰት ቢሆንም አልፎ አልፎ በሴቶች ላይ የሚከሰታል ሶስተኛ ወሲብ ከተፈጸመ በኋላ የሚመጣ ድብርት ይህ አይነቱ በሽታ የሚመጣው ወሲብ ከፈጸሙ በኋላ ወሲብ በፈጸምኩበት ጊዜ አሪፍ አልነበርኩም ጓደኛዬንም አላስደሰትኩትም ከሚል አስተሳሰብ የሚመነጭ ነው በዚህ ጊዜ የመንፈስ ጭንቀት ንዴት የሀዘን ስሜት የመሳሰሉት ይንጸባረቃሉ አራተኛው የሽንት ቦ ኢንፌክሽን ነው ከዚህ በፊት የሽንት ቱቦ ኢንፌክሽን ካጋጠሙት ምልክቶቹን በደንብ ያውቋቸዋል ብለን እናስባለን በሚሸኑበት ወቅት ህመም ይሰማውታል በተደጋጋሚ ይሸናሉ አንዳንዴ ሽንቶትን ያለመጨረሽ ስሜት ይሰማውታል እናም የመሳሰሉት ይህ በሽታ በወሲባዊ ግንኙነት ወቅት የሽንት ቱቦ ኢንፌክሽን ሊፈጥሩ በሚችሉት የባክቴሪያ ልውውጦች ሊታጀብ ስለሚችል የጫጉላ ሽርሽር በሽታ ተብሎ ይጠራል በተለይ ወሲባዊ ግንኙነቶች በሴቶች የሽንት ቱቦ ባክቴሪያዎችን ሊፈጥሩ ስለሚችሉ ወሲብ ከፈጸሙ በኋላ ሽንቶን ቢሸኑ አላስፈላጊ ባክቴሪያዎችን ማስወገድ ይችላሉ ክብሯን አድማጮቼ መረጃ እንዴት አገኛችሁት ወደዳችሁት ከወደዳችሁት ላይክ በማድረግ እንዲሁም ደግሞ ሎዳጅ ዘመድ ጓደኛ ሼር በማድረግ ያጋሯቸው እናንተም ደግሞ በየጊዜው ጠቃሚና አስተማሪ መረጃዎችን ለማግኘት ሰብስክራይብ አድርጎ የድወል ምልክቱን መጫና ይርሱ ክብሯን አድማጮቼ ጊዜያችሁን ሰታችሁ ስላዳመጣችሁኝ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ጀሪክ